ሰላም የቻናላችን ተከታታዮች እንደምን አላችሁ? የ12ኛ ክፍል ባዮሎጂ ዩኒት 3 ጄኔቲክስ በሚለው ዩኒት ውስጥ how can gene technology be used in forensic science የሚለውን ርዕስ ይዘንላችሁ ቀርበናል። እንደተለመደው ቻናላችንን ላይክ፣ ሰብስክራይብ፣ ሼር ማድረግ እንዳትረሱ። ይህን ርዕስ ትኩረት የሚያደርገው በፎረንሲክ ሳይንስ እና በጂን ቴክኖሎጂ መካከል ያለውን ግንኙነት ነው። ፎረንሲክ ሳይንስ ማለት ምን ማለት ነው? ፎረንሲክ ሳይንስ ማለት በወንጀል ምርመራ ውስጥ አንድ ወንጀል የተፈጸመበትን ሰው ማን ነው ወንጀሉን የፈጸመው የምንለው ወይም ተጠርጣሪን ወንጀለኛ ነው ወይስ ወንጀለኛ አይደለም፣ ወንጀሉን ፈጽሟን የሚለውን ነገር ለማረጋገጥ የምንጠቀምበት የፊንገር ፕሪንት ቴክኖሎጂ ነው። ይህ ፊንገር ፕሪንት ጄኔቲክ ፊንገር ፕሪንት ማለት ነው። የዲኤንኤ በመውሰድ ዲኤንኤዎችን የማመሳከር ስራ በመስራት ወንጀሉን ፈጽሟን ወይስ አልፈጸመም የሚለውን ነገር የምናረጋግጥበት ሳይንስ ነው። ይህ ፎረንሲክ ሳይንስ። በዚህ ፎረንሲክ ሳይንስ የምንጠቀመው ፊንገር ፕሪንት ነው። ፊንገር ፕሪንት have been used for many years to help place a suspect at the scene of a crime. ለረጅም ጊዜ በፍርድ ቤት አንድ ተጠርጣሪ ወንጀሉን ፈጽሟን አልፈጸመም የሚለውን ለማረጋገጥ ፊንገር ፕሪንትን ለረጅም ጊዜ ስንጠቀም ኖረናል። They continue to provide a strong evidence. A strong evidence provide ያደርጋል because with the exception of identical twin, an individual fingerprints are unique. Individual fingerprint unique ነው። እያንዳንዱ ሰው የራሱ የሆነ ዩኒክ የሆነ ፊንገር ፕሪንት ነው ያለው። except identical twins, they do not change throughout life. አይቀየርም የትዊን። genetic fingerprinting has nothing to do with the actual fingerprint. genetic fingerprinting የምንለው ምንም ግንኙነት የለውም ከአክቹዋል የእጅ አሻራ ጋር። It is a technique for comparing the DNA of different people. actual fingerprint የምንለው የእጅ አሻራ የተገኘ የምንለውና genetic fingerprint ይለያያል። genetic fingerprint ማለት it is a technique for comparing the DNA of different people. ነገር ግን በወንጀል ምርመራ ውስጥ ፊንገርፕሪንትንም ለረጅም ዘመን ስንጠቀመው የነበረ ቴክኖሎጂ እንደሆነ መገንዘብ ያስፈልጋል። ምክንያቱም የእጅ አሻራም ወንጀልን ለመፈጸም አለመፈጸሙን እንደ ኤቪደንስ ይታያል። ነገር ግን we are talking about እያወራን ያለነው እኛ genetic fingerprint ነው because we are talking about gene technology in forensic science. የጂን ቴክኖሎጂን በወንጀል ምርመራ ሳይንስ ውስጥ ነው የምናየው ማለት ነው። ስለዚህ genetic engineering is a technique for comparing the DNA of a different people. Much of the DNA in the cell of the body is what is known as non-coding DNA ይባላል። አብዛኞቹ ዲኤንኤዎች በሴላችን ወይም በቦዲያችን ውስጥ ያሉት ምን ይባላሉ? non-coding DNA ይባላሉ። እነዚህ the non-coding DNA is found between the genes and contain a base sequence that are repeated. እነዚህ the non-coding DNA የሚገኙት between the genes and በጂኖች መካከል ነው የሚገኙት non-coding DNA and contain base sequence የቤዝ ሲኩዌንስ ይዛሉ። እነዚህ ቤዝ ሲኩዌንስ that are repeated የሚያደርጉ ቤዝ ሲኩዌንሶች ናቸው። ሪፒትድ የሚያደርጉት
sometimes in many times over ነው repeat የሚያደርጉት። This repeating sequence of a non-coding DNA are called mini satellites ይባላል። እነዚህ repeating sequence of non-coding DNA ምን ተብለው ይጠራሉ? mini satellites ተብለው ይጠራሉ። And it is these that form the base of genetic fingerprint. እነዚህ ሚኒ ሳተላይቶች ናቸው ለጄኔቲክ ፕሪንት እንደ ቤዝ ሆነው የሚያገለግሉት። ምክንያቱም the mini satellites are inherited along the coding DNA from one or other parent. ሚኒ ሳተላይቶች ኢንሄሪትድ ይሆናል ከማን ጋር? ከኮዲንግ ዲኤንኤ ጋር from one or other parents. ሌላው the DNA used for analysis can be obtained from a sample blood. DNA ለዲኤንኤ አናሊሲሱ የሚያገለግለን የሚወሰደው ከሳምፕል ብለድ ነው። ይህ ሳምፕል ብለድ ዋይት ብለድ ሴልስ ሁድ ሰፕላይ the DNA ነጭ ደም ሴሎች ዲኤንኤውን ፕሮቫይድ ያደርጉልናል። ስኪን ሊወሰድ ይችላል ወይም ከሲመን ሊወሰድ ይችላል። in fact from any types of cell that has a nucleus ከማንኛውም ሴል ኒኩለስ ካለው ሴል ሳምፕል መውሰድ ይቻላል። if the sample does not contain sufficient DNA for analysis ሳምፕሉ ግን sufficient የሆነ DNA ከሌለው then the amount can be amplified. ትንሽ ከሆነች DNA የተገኘችው የተወሰደችው ሳምፕል በሜሽን ወይም በፕሮሰስ አምፕሊፋይድ ትሆናለች። ይህ አምፕሊፋይድ የሚሆነበት በምንድነው? using the polymerase chain reaction ወይም using PCR አምፕሊፋይድ ይሆናል ማለት ነው። ስለዚህ ለምሳሌ አንድ ተጠርጣሪ የሆነ ሴት ተገላ ብትገኝ ከመገደሏ በፊት ተደፍራ ቢሆን ሲመኑን መውሰድ ይቻላል። የሰውየው የስኪን የተለያዩ ነገሮች ቢገኙ እነሱን ሳምፕል መውሰድ ይቻላል። ወይ ገዳዩ ሰውዬ ለመግደል በሚያደርገው ሙከራ ተጠርጣሪ ጉዳት ደርሶበት የፈሰሰ ደም ተገኝቶ ሊሆን ይችላል። ከዛ ደም ዲኤንኤውን በመውሰድ የወሰዱት ዲኤንኤ ደግሞ አነስተኛ ከሆነ አምፕሊፋይድ በማድረግ በፖሊመሬዝ ቼን ሪአክሽን የተጠርጣሪውን ደም ወንጀሉ በተፈጸመበት አሻራ ተገኝቷል አልተገኘም የሚለውን የኮምፓሪሽን ስራ ሰርቶ በቦታው ነበር አልነበር የሚለውን መወሰን ይቻላል ማለት ነው። ስለዚህ በዚህ በጄኔቲክ ፊንገር ፕሪንት የሚያስፈልገው ምንድነው? ዲኤንኤ ነው። ዲኤንኤው ያ ዲኤንኤ ወንጀለኛ ተብሎ ከተያዘው ሰውዬ ጋር ኮምፔር የማድረግ ስራ ነው የሚሰራው። ኮምፔር የማድረግ ስራ ይሰራል ማለት ነው። The main stage in preparing a genetic fingerprint are as follows. ዋናዎቹ ስቴፖች በጄኔቲክ ፊንገርፕሪንት ጊዜ የምንከተላቸው ዋናዎቹ ስቴፖች የሚከተሉት ናቸው። አንደኛ DNA is isolated from the cell. ወንጀሉ በተፈጸመበት ቦታ የተገኙት ሴሎች ዲኤንኤው አይሶሌትድ ይደረጋል። The DNA is cut into fragments. ዲኤንኤው ወደ ፍራግመንት ከት ይደረጋሉ። ከት የሚደረጉት ደግሞ በኢንዛይም ነው። ኢንዛይሙ it may be one or more restriction enzyme ሊሆን ይችላል። The fragments that are obtained are treated with alkali. የዲኤንኤው ፍራግመንት በአልካላይ ሶሉሽን ትሪትድ ይደረጋል። በአልካላይ ሶሉሽን ትሪትድ የሚደረግበት ምክንያት ምንድነው? to separate the strand of each DNA fragment ነው። each DNA fragmenትን separate ለማድረግ ነው። ሌላው the fragments are separated አሁንም በተጨማሪ the fragments are separated by gel electrophoresis በgel electrophoresis
በተጨማሪ ምን ይሆናል ፍራግመንቶቹ ሰፓሬት ይሆናሉ። ኤሌክትሮፕሮሲስ ማለት ፍራግመንትስ ኦፍ ዲኤንኤ ወይም ፕሮቲን ሞለኪውልስን ሰፕላይ የምናደርግበት ነው። ኤሌክትሪካል ፊልድን አፕላይ በማድረግ ሰፓሬት የምናደርግበት ፕሮሰስ ነው። ስለዚህ በዚህ ጊዜ ስሞል ፍራግመንቶች ማለት ዊዝ ሎር ሞለኪውል ማስ ያላቸው ይፈጠራሉ። እነዚህ ደግሞ ሙቭ ፎርዘር ያደርጋሉ ከላርጀር ፍራግመንቱ ማለት ነው። ከላርጀር ፍራግመንቱ ሙቭ ፎርዘር ማድረግ ይችላሉ። ሌላው the invisible pattern of separated DNA the invisible pattern of እነዚህ separated DNA fragments they are transferred from the gel to the nylon membrane ወደ nylon membrane transferred ይሆናሉ። ይህ the membrane is placed over a gel እንደገና ሜምብሬኑ በምን ውስጥ ማስቀመጥ ይቻላል? በጄል ውስጥ ማስቀመጥ ይችላል። ጄል በጄሉ ምን ውስጥ ያስበው ጄሉ የት ውስጥ ያለው in tray of flow buffer ሊሆን ይችላል። ከዛ በኋላ it must be held in a place by paper towels and weight ከዛ paper towels በማስቀመጥ weight ይጫንበታል። ስለዚህ በፈሩ ማለት ነው ይሄ tray of flow በፈሩ ምን ያደርገዋል? ሶክ ያደርግልናል። ምኑን? ጄሉን ይመጥልናል። ጄሉን ይመጥላል። ጄሉ ውስጥ ምን ነበር? ጄሉ ውስጥ ምን ነበር? ፍራግመንትስ ኦፍ ዲኤንኤ ተጨምረዋል በጄሉ ውስጥ። ጄሉን ደግሞ ወደ ናይለን ሜምብሬን ትራንስፈር ተደርጓል። ሜምብሬኑ ደግሞ ምን ላይ ይቀመጣል? ኢን ጄል ትሬ ኦፍ ፍሎ በፈር ይቀመጣል። ይህ ፍሎ በፈሩ ምን ያደርግልናል ማለት ነው? በፍሎ በፈሩ ላይ በተጨማሪ ደግሞ ፔፐር ቶል እናስቀምጥበትና ዌት እናስቀምጥበታለን። ይሄ ፍሎ በፈሩ ምን ያደርግልናል? ሶክ ያደርግልናል፣ ይመጥልናል። ማለት ጄሉን ከመጠጠልን carrying the fragments of DNA with it ማለት ነው። ዲኤንኤውን ብቻ ይዞ ይገኛል ማለት ነው። ስለው the buffer can pass through እንደገና through the membrane በፈሩ ደግሞ እንደገና ፔፐር ቶል ማስቀምጠን ስለነበር በፈሩ እንደገና በምን አብዞርብ ይሆናል? በፔፐር ቶል አብዞርብ ይሆናል። በት ዲኤንኤው ግን አብዞርብድ አይሆንም። ስለዚህ ዲኤንኤው ምን ይሆናል? በናይለን ሜምብሬኑ ላይ ይቀርልናል ማለት ነው። በናይለን ሜምብሬኑ ይቀርልናል። ቀጣይ ከዚህ በመቀጠል ምን ይደረጋል? ራዲዮ አክቲቭ ጂን ፕሮብ ራዲዮ አክቲቭ የሆነ ጂን ፕሮብ አፕላይድ ይደረግበታል። ራዲዮ አክቲቭ ጂን ፕሮብ will be applied to the membrane እነዚህ ራዲዮ አክቲቭ የሆነ ጂን ፕሮብ አፕላይድ በሚሆንበት ጊዜ በሜምብሬኑ ይህ ምን ይሆናል? this made of a single strand DNA ይፈጠራል። በዚህ ሰዓት a single strand DNA ይፈጠራል። ይህ single strand DNA cDNA ይባላል። and binds with the base sequence ይህ ደግሞ ከማን ጋር ባይንድ ያደርጋል? ከቤስ ሲኩዌንስ ጋር። ከቤስ ሲኩዌንስ የትኛው ቤስ ሲኩዌንስ? in the mini satellite regions ጋር ባይንድ ያደርጋል። ሚኒ ሳተላይት ሪጅን ጋር ባይንድ ያደርጋል ማለት ነው። ከዛ the membrane ማለት ነው is placed over a piece of X-ray membrane በፒስ ኦፍ ኤክስሬይ ይታያል። ከዛ to reveal the position of this fragment የዲኤንኤ ፍራግመንቱን ይታያል ማለት ነው። that are bounded to the probe ራዲዮአክቲቭ ፕሮቡ ጋር ባውንድ ማድረጉ ቼክ ይደረጋል ማለት ነው። ይህንን ፕሮሰስ እዚህ ጋር በስዕል ማየት ይቻላል። የመጀመሪያው ፕሪፓሬሽን ኦፍ ዘ ፍራግመንት ነው። ፍራግመንቱን ፕሪፔር ለማድረግ ምንድነው ወደ ፍራግመንት ለቀየር ዲኤንኤ ሪስትሪክሽን ኢንዛይም መጨመር ያስፈልጋል። እዚህ ጋር ኖርማል ቤታ ግሎቢን አለ ነው። ሁለተኛው ላይ ሲክል ሴል አለል አለ። ሶስተኛው ላይ ሄትሮዛይገት አለ። እነዚህ ፍራግመንቶች ወደ ጄል ኤሌክትሮፕሮሰስ ይገባሉ። ጄል ኤሌክትሮፕሮሰስ በሚገቡበት ጊዜ የሚያደርጋል ዲኤንኤውን ሰፓሬት ያደርግልናል። ይህ ዲኤንኤውን ወደሚቀመጣል ማለት ነው። ከዛ ወደ ናይትሮሴሉሎስ ፔፐር ኦር ቦልት ወደምንለው ሜምብሬን ይቀመጣል። ይህ ሜምብሬኑን እንደገና ደግሞ ወደ ጄል ትራንስፈር ይደረጋል። ወደ ጄል ትራንስፈር ከተደረገ በኋላ ከታች ስፖንጅ አለ፣ ጄሉን ይመጥልናል ማለት ነው። ጄሉን ይመጥልናል። በተጨማሪ በአልካላይን ሶሉሽን ትሪት መደረግ አለበት። ከዛ ሄቪ ዌይት ይቀመጥበታል። ፔፐር ቶል አለ። ከዚህ ፔፐር ቶሉ ደግሞ ምንድነው አሁንም በተጨማሪ ጄሉን ይመጥልናል ማለት ነው። እዚህ ጋር ስለዚህ ብሎቲንግ ቱ ዲኤንኤ ሜምብሬን ማለት ዲኤንኤውን ወደ ናይትሮሴሉሎስ ፔፐር ብሎት ኮፒ ያደርግላቸዋል። እንደ ይታተማሉ ማለት ነው። ስለዚህ ከዚህ በመቀጠል ምን ይጨመራል? ፔፐሯ ላይ ማለት ነው። እዚህ ጋር ናይትሮሴሉሎስ ፔፐሯ አለች። እቺ ናይትሮሴሉሎስ ፔፐሯ ወይም ፔፐር ቦልት የምንላት እዚህ ጋር ሲዲኤንኤውን እናገኛለን። ሲዲኤንኤው አለ። በዚህ ሲዲኤንኤ ላይ ራዲዮ አክቲቭሊ ሌብልድ ፕሮብ አድ ይደረግበታል። ይህ ጂን ፕሮብ ማለት ምንድነው? ኒኩሊክ አሲድ ፕሮብ ነው።
ሲንግል ስትራንድ የሆነ ኒውክሊክ አሲድ ፍራግመንት with a complementary sequence እዚህ ጋር ላለው ዲኤንኤ ኮምፕሊሜንተሪ ሲኩዌንስ ያለው ታርጌት ኒውክሊዮ አሲድ የያዘ ነው ማለት ነው። ስለዚህ ይህ ፕሮሰስ ይህ ቴስት የሚደረግበት ፕሮሰስ ምን ይባላል? ሃይብሪዳይዜሽን ራፒድ ቴስት የሚባል ፕሮሰስ ይከናወናል ማለት ነው። ስለዚህ እዚህ ጋር ሃይብሪዳይዜሽን ዊዝ ራዲዮ አክቲቭ ፕሮብ ይካሄዳል ማለት ነው። ከዚህ በኋላ the probe hydrogen bond to some fragment ስለዚህ ፕሮቡ ሃይድሮጅን ቦንድ ይፈጥራል ከማን ጋር? ከሰም segments of the fragments ጋር። መጨረሻ ላይ እዚህ ጋር የምታዩት አውቶ ራዲዮግራፊ ነው። ፊልም ኦቨር ፔፐር ቦልት ነው። ይሄንን በምን ይታያል? በኤክስሬይ ይነሳል ማለት ነው። ኤክስሬይ ተነስቶ አውቶ ራዲዮግራፊውን እዚህ ጋር ማግኘት ይቻላል። ስለዚህ ይሄንን በማየት የተጠርጣሪው ወንጀሉን ፈጽሟል ወይስ አልፈጸመም የሚለውን የምናይበት ነው ማለት ነው። ይህ ፎረንሲክ ሳይንስ። ስለዚህ እዚህ ጋር የምታዩት ምንድነው? ፕሪፔሪንግ ኤ ጄኔቲክ ፊንገርፕሪንት ነው ማለት ነው። ስለዚህ the chance of two people having the same genetic fingerprint unless they are identical is about 1 in 1 million. the same genetic fingerprint የሚኖርበት ቻንስ መንታ ካልሆኑ በስተቀር ከ1 ሚሊዮን ሰው በአንድ ሰው ነው ሊከሰት የሚችለው። almost negligible ነው ማለት ነው። This means that a genetic fingerprint can be used to provide a strong evidence of involvement or innocence of the crime. ስለዚህ ወንጀሉን መፈጸም አለመፈጸሙን ለማረጋገጥ ትልቅ አስተዋጽኦ አለው ማለት ነው የጄኔቲክ ፊንገርፕሪንት። because አይደንቲካል ካልሆኑ በስተቀር ፊንገርፕሪንታቸው የመመሳሰል እድላቸው በጣም ዝቅተኛ ነው። በጣም ዝቅተኛ ነው ቲዩን ካልሆኑ በስተቀር። Look at the fingerprint in the figure 344 of a person accused of attacking a person together with the victim's genetic print. እዚህ ጋር በፊገር 334 ላይ ተገልጿል። በፊገር 334 ላይ ተገልጿል። በፊገር 334 DNA fingerprints from the defendant and victim ምንድነው? ዲፌንደንት ብለድ አለ። ብለድስ ፍሮም the defendant ክሎዝ አለ። ቪክተምስ ብለድ አለ። ቪክተምስ ብለድ ማለት ወንጀሉ የተፈጸመበት ሰውዬ ነው። ሌላው ዲፌንደንትስ ብለድ አለ። ዲፌንደንትስ ብለድ ማለት ወንጀሉን ሰርተሃን ተብሎ የተጠረጠረው ሰውዬ ደሙ ይወሰዳል። በተጨማሪ ደግሞ ብለድ ፍሮም the defendant's clothes አለ። እነዚህ ሶስት ነገሮች በማነጻጸር ወንጀሉ ተፈጽሟል አልተፈጸመም የሚለውን ማረጋገጥ ይቻላል። Clearly the blood on the defendant clothes from the defendant clothes had the same DNA as the victim blood. ይህ የዲፌንደንቱ ብለድ እና የቪክተሙ ብለድ the same DNA ካላቸው ተመሳሳይ ከሆኑ ይህ ማለት ወንጀሉን ፈጽማን ከተባለው ሰውዬ ልብስ ላይ የተገኘ ነው ይህ ደም እና ወንጀሉን የተፈጸመበት ሰው ሁለቱ ቼክ ሲደረጉ the same DNA ካለው so this is a strong evidence that the defendant was at least present at the time. ስለዚህ እንደ ክሊምን ኤቪደንስ ይሆናል ማለት ነው። ቢያንስ ወንጀሉን በፈጸመበት ሰዓት ተገኝቶ ወንድሙ አይደለም። እንዴት ከቪክተሙ ብለድ ጋር ተመሳሳይ ሊሆን ቻለ ደሙ? because ከቪክተሙ ደም ጋር ተመሳሳይ የሆነው ወንጀሉ በተፈጸመበት ሰዓት እዛ ቦታ ነበርና የሱ ደም ወይም የሱ ዲኤንኤ በቪክተሙ ብለድ ዲኤንኤ ውስጥ ኮንታክት ነበረ የሚለውን ነገር ያሳያልና ዲኤንኤው ለምን ተገኘ? የሱ ዲኤንኤ ለምን በሟች ላይ ተገኘ? ስለዚህ ወንጀሉ በተፈጸመበት ሰዓት እዛ ቦታ ነበር የሚለውን ነገር ያሳያል ማለት ነው። ስለዚህ ለዛሬ ያዘጋጀንላችሁ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ
what are the moral and ethical consideration of using gene technology የሚለውን ርዕስ ይዘንላችሁ እንቀርባለን። በዚህ ርዕስ እስከምንገናኝ ድረስ እንደተለመደው ቻናላችንን ሰብስክራይብ፣ ላይክ ኤንድ ሼር ማድረግ እንዳትረሱ። እየተከታተላችሁን ስለሆነ እናመሰግናለን።